ይህ የምትመለከቱት የብርጌዳ ማርያም የስላሴ ደብር ቤተክርስቲያን ነው። እንደምታዩት በግንባታ ላይ ይገኛልኝ። የተመሰረተው በ1340 ነው። ጣና ደሴት ከሚገኙ ገዳማት አንዱ ነው እና የስላሴ ቤተክርስቲያን በመገንባት ላይ ይገኛል። ቤተክርስቲያኑ ብዙ ቀሪ ስራዎች የሚያስፈልጉት ነገር ይገኛል። ያንም ደግሞ በር፣ መስኮትም፣ ንዋየ ቅድሳትም ሌሎችም የመሳሰሉት ናቸው። እና ይህን ድጋፍ ማድረግ የሚፈልግ ሰው ካለ የኢትዮጵያ ንግድ ባንክ አካውንት አላቸው። በዛው የኢትዮጵያ ንግድ ባንክ አካውንት ገቢ እንድታደርጉ እየጠየቅን፣ በተጨማሪም አስፈላጊውን ድጋፍ ለማድረግ የቤተ ክርስቲያኑን ዋና ሊቀ ጳጳስ የሚያስተላልፉት መልእክት ትሰማላችሁ። ከዛ በኋላ ሁላቸውም በአቅማችሁ ድጋፍ እንድታደርጉ እንጠይቃለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእግዚአብሔር ቤተሰቦች እናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት ልጆች የቅዱሳን የቃል ኪዳን ልጆች በያላችሁበት እንደምንሰነበታችሁ እያልኩ ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንኳን ለእመቤታችን ክብረ በዓል በሰላም በጤና አደረሳችሁ እያልኩ ከዚህ በመቀጠል አሁን የምንገኝበት ቦታ ብርጌዳ ማርያም አቡነ ቶማስ ደሴተ ጣና አንድ በር ገዳም ይባላል። ይህ ገዳም የተመሰረተው በ1314 ዓ.ም በአጼ አምደ ጽዮን ዘመነ መንግስት ሲሆን የመሰረቱት ቅዱሳን አባቶቻችን አቡነ እንድርያስ እና አቡነ ቶማስ ይባላሉ። ይሄ ያለንበት ቦታ አባቶች ለአርባ ቀን ሱባኤ የያዙበት ቦታ እንዲሰጣቸው ከዛም ቀጥሎ የስላሴ ቤተክርስቲያን ተሰርቶ ምስራቀ ፀሐይ ቅድስት ስላሴ ተብሎ ተሰይሞ ሲኖር ጠላት ኢትዮጵያ ላይ በተለያየ አይነት መልኩ በተለያየ ጊዜ እየተነሳ አብያተ ክርስቲያናትን ሲያፈርስ በ15ኛው ክፍለ ዘመን የፈረሰ ቤተክርስቲያን ሆኖ ቆይቷል። ፈቃደ እግዚአብሔር ሆኖ ከ15ኛው ክፍለ ዘመን እስካሁን ሳይሰራ ቆይቶ አሁን ፈቃደ እግዚአብሔር ሆኖ እንደምታዩት አሁን ባለበት ደረጃ ላይ ሆኖ ተሰርቶ ይገኛል ማለት ነው። አሁን ወደ ፍጻሜ ደረጃ ላይ ደርሷል። ግን አሁን ሁላችሁም በክርስቲያን በኢትዮጵያ ውስጥም በኢትዮጵያ ውጭ ያላችሁ በረከቱን መሳተፍ ስላለባችሁ ገና ነው፣ ይቀረዋል። ቆርቆሮ ለብሶ ልብስን እየተለሰነ ጅምር ላይ ይገኛል። ገና በሩ አልተገጠመም። የተለያዩ ስራዎች አሉ። የቀሩ ቁሳቁሶች ማቴሪያሎች ስላሉ በአይነት የሚሆን በገንዘብ በያላችሁበት ሆናችሁ የአቅማችሁን በረከት እንድትሳተፉ የአቅማችሁን በመስጠት በረከት እንድትሳተፉ እያልኩ መልእክቴን አስተላልፋለሁ። የቀሩ ብዙ እቃዎች ማቴሪያሎች አሉ። በሩ ዳሜራው ተሰርቶ መስታወት ይቀረዋል። የቀለም ስራዎች ገና አልተጀመሩም። ቀለም ይቀራል። ፓርትስ ይቀራል። የውስጥ ንዋየ ቅድሳት ከመንበሩ ጀምሮ እስከ ታቦት ያሉ ንዋየ ቅድሳት በሙሉ አልተሟሉም። መስቀሉ፣ መጻሕፍቱ፣ ጽና የመሳሰሉ እቃዎች፣ የውስጥ መገልገያ ንዋየ ቅድሳት በሙሉ የተሟሉበት ሁኔታ የለም። ምንጣፍ የለም። መጋረጃ መሰል እቃዎች አሉ። ለማህሌትም ለታታትም መገልገያ የምንጠቀምባቸው ከከበሮ አንስቶ ያሉ እቃዎች አልተሟሉ። አንድ መቋሚያ በገዳሙ የለም። የመቀደሻ አልባሳት፣ ታቦት መጎናጸፊያ የመሳሰሉ ንዋየ ቅድሳት ስለሚያስፈልጉ ከፊኒሽንግ ስራ ላይ ደርሰናል። ከቀለም ከጅብሰም ጀምሮ ፓርትዝ አለ። ይህንን በረከት እንድትሳተፉ ነው የምንላችሁ። ከመስታወት ስራ የኤሌክትሪክ ዝርጋታ አለ። የኤሌክትሪክ ገመድ ምንም አልተገዛም። ሁላችሁም ባላችሁበት ሁናችሁ አቅማችሁ የፈቀዳችሁትን አሁን የዘረዘርኳቸውን ንዋየ ቅድሳት ማቴሪያሎች በሙሉ እንድትረዱን በአጋዕዝተ ዓለም ስላሴ ስም በያላችሁበት ሁናችሁ በጻድቁ በአቡነ እንድርያስ በአቡነ ቶማስ ስም መልእክታችን እናስተላልፋለን። በያላችሁበት ሰላም እግዚአብሔር ይብዛላችሁ። አጋዕዝተ ዓለም ስላሴ ይጠብቁልን። እመቤታችን ቃል ኪዳን ይጠብቅልን። መርዳት ለምትፈልጉ አካውንቱን እነግራችኋለን። አካውንቱን ይዛችሁ በገዳሟ ስም የተከፈተ ነው፣ በዛ ማስገባት ትችላላችሁ። የገዳሟ አካውንት 1033795791 ሲሆን ብርጌዳ ማርያም አንድነት ገዳም በሚል ነው የተከፈተው። በዚህ የተቻላችሁን አስራታችሁን እንድታስገቡልን በአጋዕዝተ ዓለም ስላሴ እንጠይቃለን። ሰላም እግዚአብሔር ከእናንተ ጋር። ያው እንግዲህ የተመካሳች እንደምትመለከቱት ብርጌዳ ማርያም ስላሴ ቤተክርስቲያን በመሰራት ላይ ይገኛል። ይሄ የሚያስፈልገው ብዙ አይነት ወጪዎች ነገር አሉ።
በአሁኑ ሰዓት የአባ የንዋየ ቅድሳት በትንሹ ምን ያክል አስፈልጋል? ገንዘብ ይጋል ንዋየ ቅድሳት እስካሁን ባለው እስከ 120 ሺህ ብር ይፈጃል ተብሏል። እና ከጽና ስፋቱን ሳስቶ ለማህሌት እንገልገልባቸው የተለያዩ የማይጠንት መስቀሎች ጽና አለ፣ የታቦት መጎናጸፊያ፣ መቀፈሻ አልባሳት አሉ፣ መጻሕፍት አሉ፣ የተለያዩ ከመንበሩ ጀምሮ ማለት ነው። ስለዚህ በንዋየ ቅድሳት ዙሪያ 120 ሺህ ብር ይፈጃል ተብሏል። ኳርቱ ገና ግማሽ ነው የገባ፣ ቀለም በግማሽ ነው የገባ፣ ምንጣፍ አልተያዘም፣ መጋረጃው አለ፣ የተለያዩ አንዳንድ አሁን እነዚህ በጎ አድራጊ ሰዎች አሉ አይደለ? በተናጠል ድጋፍ ሊያደርጉ ቢፈልጉ አሁን ለምሳሌ ቀሪ ሲሚንቶ አሁን ባለው ግንባታ ላይ እንደሚታየው ብዙ ስራዎች ቀሪዎች አሉ። ከደረጃ ጀምሮ እስከ ሞልቶትም ከውስጥ እንዲሆን የወለለም ብላ ብዙዎች ይሰራሉ። እና እነዛ ሲሚንቶ እስከምናቸው ኩንታል ያስፈልጋል? ይባል ሲሚንቶ አሁን ባለው 50 ኩንታል ነው የሚፈለገው። አሸዋ ያቸውና 50 ኩንታል ሲሚንቶ ይፈለጋል። ቀሪው አሁን ቤተክርስቲያኑን ለመጨረስ ማለት ነው። አሁን ባለው ደረጃ እስከ ምን ያክል ብር በትንሹ? ያው እንግዲህ በየጊዜው የዋጋ ንረት እየጨመረ ነው የመጣ፣ የሲሚንቶን፣ የጅፕሰምን፣ የኳርትዝን ሁሉም ነገር እየጨመረ ነው የመጣና አሁን ባለው ሁኔታ ላይ ራሱ እንደው ቢያንስ ቀሪ ቤተክርስቲያን ስራ ምን ያክል ያስፈልጋል? ለምን አሁን ይህን ነገር የምጠይቀዋት ለምንድነው ያረብን ቢያንስ አንዳንድ በጎ አድራጊ ፈላጊዎች እያንዳንዱ ነገር መሸፈን ቢፈልጉ አሁን ሲሚንቶ 50 ኩንታል አንድ ሰው መሸፈን ቢፈልጉ ኳርትዝን አንድ ሰው መሸፈን አሁን ባለው ሲሚንቶ 50 ኩንታል ሲሆን በየጊዜ የዋጋ ንረት የምንለዋወጥ ቢያጋጥምም ቀለም አለ፣ የተለያዩ ምንጣፎች ከመንበሩ ጀምሮ ሲባል ከ300 እስከ 400 ሺ ነው የተገመተው። አሁን ባለው ግን ሊጨምር ይችላል የሚል ግምት አለ። ለምን የዋጋ ንረት ስላለ ከ300 እስከ 400 ሺ በደረሰ ነው የሚያስፈልገው ነው። ያቅሰቱ ብቻ 120 ሺህ ተብሏል። ምንጣፉ ሙሉ